ሰላም ሰላም፣ ውድ ተመልካቾቼ እንዴት አመሻችሁ? ሁሉ ሰላም? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። እና ለቤቴ አዲስ የሆናችሁ ሰብስክራይብ፣ ላይክ በማድረግ አበረታቱኝ እላለሁኝ። እና ዛሬ የመጣሁበት ጉዳይ ፊርዶስ ወይም ፋሲካ ዩቱብ በሰላም ልጅ ወልዶ ለመሳምና ለማቀፍ አብቅቷታል ማለት ነው። መብሩክ ብያለሁኝ። ፋሲካዬ እንኳን ደስ አለሽ። ይህን ቀን በጉጉትና በፍርሃት ነበረ የምትጠብቂው እና እንኳንም እግዚአብሔር በሰላም ገላገለሽ እልሻለሁኝ እና ዓይንሽንም በሰላም አሳየሽ። በዚሁ አጋጣሚ ለውድ ባለቤትሽ ናስር እንኳን ደስ አለህ። ውድ ባለቤትህ በሰላም ስለተገላገለች እና በዚህ ሰሞን የምትለቃቸው ቪዲዮ በጣም በመጨናነቅና በማሰብ ነበር። ለምን ያው የእሷን ፍራቻና የእሷን ትካዜ እያየህ በጣም ተጨናንቀህ ነበር። እንኳንም እግዚአብሔር ከጭንቀት ገላገላችሁ ላለውኝ እና ለቤተሰቦችክም እንኳን ደስ አላቸው። ለፊርዶስ ቤተሰቦችም እንኳን ደስ አላቸው ላለሁኝ እና ሁላችንም ለዚህ አይነት ቀን እግዚአብሔር በሰላም ያደርሰን ላለሁኝ። ያው ሁላችንም እኛ በስደት ሀገር ላይ ሆነን ሀገራችን ገብተን ጥሩ የሆነ ህይወት ኖሮን እንደዚህ አይነት እድል ሲያጋጥመን በጣም ደስ የሚል አጋጣሚ ነው። ያው እሷ በዚህ ከዚህ በፊት እንደተናገረችው አረብ ሀገር ቆይተን መጥተን እንደዚህ በምጥ የመገላገል ሁኔታ በጣም ከባድ ነው ብላ ነበር። ግን ያው ዛሬ ውድ ባለቤቷ እንደተናገረው ፊርዶስ ያለ ምንም ምክንያት እንግዲህ ያው በምጥ እንደ ተካሄደ ነው የተናገረው። በሰላም በምጥ እንደተገላገለች ነው። እንኳን እግዚአብሔር ለዚህ ቀን አበቃሽ እና አራስነትሽን፣ አወላለድሽን እና በቪዲዮ ከች እንደምትይ ከውዱ ባለቤትሽ እና ከልጆችሽ እላለሁኝ። ያው በተስፋ እንጠብቃለን እኛ ኮሜንታተሮች። እና የኔ ውድ እንኳን ደስ አለሽ። በፊት ያው እርጉዝዬ ምን አማረሽ ምን ይምጣልሽ ነበር። አሁን አራስዬ ምን አማረሽ እንልሻለን። አራስዬ ምን አማረሽ። እና ያው እኛ ሰው ሀገር ነው ያለ ነው አጠገብሽ ብንሆን እንግዲህ በተቻለን አቅም መጥተን አራስ እንመርቅሽ ነበር። ያው እንደዚህም ቪዲዮ ሰርተን መልቀቃችን ራሱ አራስነት እንደመረቅን ነው። እና ውድ ተመልካቾቼ እናንተም ያሰባችሁት ተሳክቶ ያቀዳችሁት ሞልቶ ለቅድስት ሀገራችሁ ኢትዮጵያ አብቅቷችሁ መልካም ትዳር፣ መልካም ሕይወት ሰጥቷችሁ ልጅ ወልዶ ለመሳም ለማቀፍ ያብቃችሁ ላለውኝ ውድ ተመልካቾቼ። እና ዛሬ ደግሞ ያለሁበት ቦታ በጣም ብርድ ነው እና ይሄን አካባቢ ታውቁታላችሁ ብዬ ተስፋ አደርጋለሁኝ። ወደ ዱባይ ሞል አቅራቢያ ነው ያለሁትኝ ማለት ነው። እና ለቤቴ አዲስ የሆናችሁ ሰብስክራይ ላይክ በማድረግ አበረታቱኝ እና ሀሳብ አስተያየታችሁን ከስር ኮሜንት ጻፉልኝ። በጻፋችሁልኝ መሰረት ለጥያቄያችሁ መልስ መልሳለሁ ማለት ነው። እና ውድ ተመልካቾቼ የተሳሳትኩት ነገር ካለ አርሙኝ። ያው የሰው ልጅ ሆኖ የማይሳሳት የለምና እና አመሰግናለሁ ጊዜያችሁን ሰዓታችሁን ሰውታችሁ ከኔ ጋር ስለቆያችሁ ማለት ነው። እግዚአብሔር ያክብርልኝ። አመሰግናለሁ። መልካም አዳር ይሆንላችሁ። ባይ ባይ።